ለብዙ ዘመናት እንግዲህ አባቶቻችን በብዙ ክብር ነው መነኖሩ እኛ ኢትዮጵያውያን በግዝቦች ነበርን አውሮፓውያን ተርበው ገንዘብ ለከነላቸው እናውቃለን ራጻ የለስላሴ ብር ለከዋል ቀልድ አይደለም እሺም ነግራችሁ ጀርመን ተቸግራ ብርድ ልብስ ተለቋል የደብረ ብርሃን ብርድ ልብስ ለከረላውም እንዴ ታሪክ የሚነግር ይሄማ እንማ አንዋሽ ለወግን ሲመጡ ታቦት ይዘን መለሳናቸዋል ሲራቡ ደግሞ እልጭነን ለከነላቸዋል የነሱ ሲሆን እንደ ንፍሮ እየተቀቀለ ነው ለኛ ሲላከልን የኖረው ያም ያጠረ ጌትነታቸውን ለማሳየት ሮጣዋል እነሱ እንዲራቡ አንፈልግም እንጃ እንድንጠግብ ግን እግዚአብሔር ቀን ያወጣልን ይደረሰ ይመስለኛል ሰሞኑን ያለውን የዜና ተኩሳት ካያችሁ አይኑ ላይ እንባማ ያቀረው ኢትዮጵያዊ ይኖራል ብዬ አላስብም ከምንም ነገር ጋር አይደለም እኔ ምንም ውስጥ ፖለቲካ ውስጥ የለውበትም ገብቼ ማላቅም ወደፊትም አልገባም አገር በሚመለከት ጉዳይ ላይ ግን አገራቸውን የሚወዱ ኢትዮጵያውያን ኦርቶዶክስ አባቶች የወለዱ ልጅ ስለሆንኩ ቅድሚያ ሰጣለሁ ማንንም ጠግቧል ወጣም ካገሩ ዝም ብላችሁ አስቡት ስለ አባይ ሲወራ ነው የኖረው መጽሐፍ ቅዱስ ውስጥ አባይ የኛ ነው ብለን እንደ ሰባኪን ሰብክበታለን አፈራችንን ሲወስድ እንበሳጭበታለን አፈራችንን ብቻ አይደለም የሚወሰደው ህዝባችንንም ነው ይዘው የጠፋው አባይ አባይ በሸለቆ ውስጥ አልፎ ሜዲትራኒያን ባህር ይገባል ግብጽን መግቦ ያባይን ውሃ ሲከተሉ ብዙ ህቶቻችን ሜዲትራኒያን ባህር ያለበት መጣዋል እዚህ ያለንባት ሀገር ሜዲትራኒያን ባህር ታዋስናታለች ለካርለውም እንዴ አባይ ለዚህ ባህር ይሰጣዋል ሊመጣና የተረፈው ሚያሳዘነው በዚህ ባህር ላይ ደግሞ አገር ለቀን እንሄዳለን እያሉ የባህር ላይ አውሬ ይበላቸው ውሃ ውስጥ መርከብ ውስጥ እየሰጠሙ የቀሩ ብዙ ህቶቻችን አሉ በሱዳን በኩል በሊቢያ በርሃ ከአባይ ጋር ተሰደው ወጥተው በዛው የጠፉ ህቶቻችን ወንድሞቻችን አሉ የነዛ ሁሉ ሰዎች ደም ቆሞ ሊገድበው ነው ዛሬ አባይ ይሄ በጣም ትልቅ ታሪካችን ነው ከመንፈሳዊው ከሀገራዊው ታሪክ ጋር ስናገናኘው የዚህ ነገር መሰራት ደስ ይላል መቼም ቢሆን ግብጾች እንዲራቡ ተመኝተን አናውቅም አንመኝም እኛ ኢትዮጵያውያን አይደለም ኦርቶዶክሳውያኑ የሌላ እምነት ተከታዮቹ ሁላችንም እንገራችሁ ጨካኞች አይደለም እነሱ ግን እንደልባቸው ከመጠቀሙበት ውሃ የኛ ነህቶቻችንን ሰራተኛ አድርገው እንዴት እንደሚጫወቱባቸው እናውቃለን እኛ ያንን በቀላ አንመለስም ከውሃው ላይ ግን በጭልፋ የምታክል ትንሽ ድርሻችንን ወስደን ህዝባችንን በችግር የሚወጣውን ህዝብ ለነመለሰው ነው ስራው ከተሰራ በኋላ ለሌሎች ሀገራት ሁሉ በእህልም በብርሃንም እንደምንደርስ በትክክል ተነግሮልናል እኛም ያየነው ባለን ትንሽ ውቀት ስንከታተለው ለሌላ የምንተርፍ ህዝቦች ነን ማን ሲጨመረበት አሁን አባይ ሲመለስ እኛም ለነመለስ ነው እግዚአብሔር የተመሰገነ ይሁን በሰላም ይመለስ ከዚህ በኋላ እርቦን አንሰደድም ልክ እንደ ነገስታት አባቶቻችን ዘመን እባካችሁኑ ለን ተብለን ልንጎበኝን መጣለን እየተከነሰላችሁ እየተጠረዛችሁ ተልካችኋል እባካችሁ ተብላችሁ የምትለመኑበት ጊዜ ሩቅ አይደለም ግልጽ ነው አይደል የምነግራችሁ እግዚአብሔር ለኢትዮጵያ ትልቁን ጸሃ ያወጣላት አሁን የእግዚአብሔር ሀገር ናት ሀገራችን ኢትዮጵያ እግዚአብሔርን የምናመልክ ህዝቦች ነን እኛ ሬሳ አንልክም ከዚህ በኋላ ትንሽ ሳንቲም ነው የምንልከው ወደዛ በህይወት ለመመለስ እኛ ራሳችን በበረከት ለመመለስ እኛ ራሳችን ብንፈልግ ደስ ብሎን እንኖራለን ነፃ ሰዎች ሆነን ለኛ ዜግነት መስጠትን እንደ ከንቱ የሚቆጥሩ ዓለማት ብዙ ናቸው እነዛ ሁሉ ሰዎች ኑልን የሚሉን ጊዜ ሩቅ አይደለም ግብጽ ውስጥ የሚኖሩ አንዳንድ ህቶች እኛ ምናውቃቸው ህቶቻችን አሉ አግኝተን ያናገርኩ እኔ በግሌ ያገኘኋቸው ልጆች አሉ በስልክ በምን አገኛቸዋለሁ ፌስቡክ ላይም አገኛቸዋለሁ እንዴት ነው ምን ይወራል እንደዛው የማይቆጥሩን ሰዎች አስሪዎቻችን ዋችን ልታቆሙብን ነው ይሉናል አይዟችሁ አናቆመውም ነገር ግን የኛ አንደርሻልን ነው ስለ ነው በጣም ያከበሩ ይኑ አስሪዎች ያለችኝ እህታለች ገና ፍላሰብን ማለት ነው ሲጨርስ ምን ሊሆን እንደሚችል አስቡት እንግዲህ እግዚአብሔር ይጨመርበት በእውነት ምን ሊሆን እንደሚችል አስቡት ስለዚህ ሁሉም ሀገሮች በስደት ላይ ያሉት የሚጠበቅባቸውን አድርገዋል በሊባኖስ ቤሩት ድሮ የሚወራውን መጥፎ ነገሮች ብዙ አናይ እኔና ወንድሜ ኤርሚያስ እዚህ ከመጣን በኋላ አባታችንን ይዘን እስር ቤቶች ጎብኝተን ነበር ሁለት እስር ቤቶች ሚያሳዝን ነገር አይተን አልቅሰናል አንዲት ልጅ ብቻዋን ታስራ አይተን አራቱ ፍርድ ቤት ሄደዋል አምስት ብቻ ናቸው እንዴ ሌሎቹ እስረኞች አሁን ቆንስሌቱ ጽፈት ቤቱ ከተከፈተ በኋላ ቶሎ ቶሎ እየተሳፈሩ መሄድ ጀምረዋል እንደ ድሮ አንጨቆንም ማለት ነው
ያገኘን ሁሉ እንደልቡ አይጫወትብን። ይሄ ለውጥ መጥቷል ተመልከቱ እንግዲህ ስራችንን ሰርተን በለማት ትልቅ መሆናችን ሲታወቅ እንደ ትልቅ እንታወቃለን። ግልጽ ነው አይደል የምነግራችሁ? ታላላቅ አገራት ታላላቅ የሚባሉት ኒኩለር ሲሞክሩ ወይንም ሚሳኤል ከባድ ሚሳኤል ሲያስወነጭፉ ከአያላ መንግስታት ይመደባሉ። እኛ እንደዚህ መሳሪያ በማስወንጨፍ አይደለም፣ መስቀል ተክለን ደማችንን ተክለን አቆመን ላባችንን አቆመን ጸሎታችንን ጸልየን እንገድበዋለን። ለጥምቀት ጊዜ ባህረ ጥምቀት ሄደን እናከብርበታለን በሚፈጠረው አዲስ ሐይቅ ላይ። በሌላው ጊዜ ደግሞ ለማትና ለማበታለን። መብራት አይጠፋብንም፣ እኛም ርቦን አንጠፋም ከሀገራችን። እግዚአብሔር ወደ ሀገራችን በክብር ይመለሳል። ሁሉ ጊዜ በዚህ ጉዳይ ላይ ቤተክርስቲያን ትመጣለች። ለእናንተ ግዴታዋ ነው። በቃ ኢትዮጵያ ስትባል ቤተክርስቲያን ስትባል ኢትዮጵያ። ቤተክርስቲያን ኢትዮጵያዊት ናት፣ ኢትዮጵያም ቤተክርስቲያን ነች። ስለዚህ እኛ ነን የምንሰራው። ይሄ እጅ አምስት ጣቶች የሚኖሩትም ምን ተብሎ ነው የሚጠራው? እጅ ተብሎ አይደለ እንዴ? ስለዚህ ቤተ ክህነትን ቤተ መንግስትን የምንበል ኢትዮጵያ ነች። ለሀገራችን ልንቆም ነው። የሚቆመው ደግሞ የሞቱት እህቶቻችንን በሙሉ የምናስብበት ነው። ሰው ሀገር ወጥቶ እንጀራ ይወጣልናል ብለው እንደወጡ የቀሩ እልፍ እንበል ትንሽ እልፍ እናገኛለን ብለው አልፎባቸው የቀሩ ሰዎች አላለፈባችሁም? የእናንተ አጥንት ኃይል ሆኗል ለሚቀጥለው ትውልድ። የእናንተ ሞት ህይወት ሆኗል። የእናንተ ስደት ለሌሎቹ መሰብሰቢያ ሆኗል። ስለዚህ በሞታችሁ እኛን ሀብታም አድርጋችሁናል ብለን ለሞቱት ወገኖቻችን ሰርተን በታሪካችን ቆመን ጸሎት ለማድረግ ያብቃን። ለሁላችንም ሁላችንንም ክብር ያለን ህዝቦች መሆናችን መታወቅ ጀምሯል። ዓለም ሁሉ ስለኛ ነው የሚያወራው። እንደሰው አንቆጠርም። እናንተ መንግስት አላችሁ ይሉን ነበር አይደል? እንደዚህ አይደል የምትባሉት? እንደሰው አትቆጠሩ ነበር። አባይ ሊገደብ ነው የሚለው ሁሉንም እኮ አንገድበውም። ውሃ ልንቀንስ ነው ከላዩ ላይ የራሳችን እንደብሻ። በቃ ገና የኛው ሲወራ ራባቸው። ሌሎቹ ማናት የማያውቁን ሁሉ ታላቅ አገር ናት። ታሪክ አድርገዋለሁ ያለውን ህዝቡ አይመለስም። አምነዋል እኮ እነ ግብጽ ሁሉ። በቃ አትገድቡ ብሎ ሲሸልሉ የነበሩት ህዝቡ በነቂስ ወጥቶ ሲሰለፍ እንዴ ድርሻችሁ መውሰድ አለባችሁ ማለት ጀመሩ። እኛ ኢትዮጵያውያን ከቆረጥን አንመለስም። እግዚአብሔር የተመሰገነ ይሁን። ጊዮርጊስ ነው ተነሳችሁ ለኛ። ስለዚህ ይህንን ስራ በትክክል እንሰራለን። የኤምባሲው ቆንስሌት ጽህፈት ቤት ኃላፊ በደንብ ይናገራሉ። እርግጠኛ ሆኜ ነው መነግራችሁ። አሁን እንደውም ቢናገሩ ደስ ይለኛል። ፈቅዳችሁላቸው እኔ ትምህርቴን በዚህ አጠናቅቃለሁ። በሰላም በህይወት በፍቅር በስምምነት ይጣበቃል። የተጣላችሁት ሁሉ ቆማችሁ ትታረቃላችሁ። የሰማነውን በልቦናችን መጨረሻ ላይ ነው ማለት ነው እንዳትረሱ እርቁን። የሰማነውን በልቦናችን ያሳድርብን። አገራችን ሰማይን እናታችን ድንግል ማርያምን የምንናፍቅ እኛ ኦርቶዶክሳውያን ክርስቲያኖች እዚህ እንደተሰበሰብን በሰማይ ተሰብስበን ለመዘመር ያብቃል። ለቤተክርስቲያን የምትጠይቀንን ሁሉ እንሰማለን። ሁላችንም ታሪክ እንስራ። ሲያልፍ ደግሞ አላወጣም ብለን ብናስብ ነገ ይቆጨናል። ነገ እንዳይቆጨን ለህሊናችን ማለት ለልጃችን ውሸት እንዳንነግረው። ገብቶሻል አይደል? እህቴ ተግባብተናል አይደል? ለልጃችን እኔ እኮ እዚህ ላይ $5 $10 ሰጥቻለሁ ለማለት ያብቃን። በእውነት ተሰርቶ ለማየት ያብቃን። ከሁሉ በላይ ሀገራችንን በሁለት እግር መቆም እንናፍቃለን። የድንግል ማርያም ልጅ ኢየሱስ ክርስቶስ ሁላችንንም ይባርከን። አሜን። እግዚአብሔር ይስጥልን አባቶቻችንን። እዚህ የተቀደሰ ቦታ ብዙ ጊዜ እየቀረብ እናገራለሁ። ይሄ ደግሞ በየጊዜው ጽናት ይሰጠናል ለእኔና ለስራ ባልደረቦቼ። እኔ ስሜት ይዞኝ ነው፣ ሁልጊዜ ስሜት ይዘኛል። እዚህ ቦታ ላይ ስሜት ይዞኝ ነው የተነሳው እንጂ እቅድ ተሰጥቶኝ ወይም ፕሮግራም ተሰጥቶኝ አይደለም። በእውነቱ እኔ የራሴን ለመናገር ነው። በ16 ዓመት በመምህርነት ቆይቻለሁ። ወደ ውጭ ጉዳይ የመጣው ቅርብ ጊዜ ነው። ስሜት ያነሳሳኝ ብዙ በመምህርነት ብዙ ጊዜ አስተምሬያለሁ። የብዙ መምህራንንም ቃል ሰምቻለሁ። በእውነት እኔ የመሰጠኝ
ከሁሉ በላይ የቤተ ክርስቲያን መምህራንን የተለያዩ ፕሮፌሰሮችንም ንግግር ሰምቻለሁ። እኔን ለመናገር እንደ መምህር ጳውሎስ ልቤን ነካኝ ነው። መምህር ቃሉ ቃል ነው። ሁሉም የሚያስተምሩት አንድ ነው። ሁላችንም ተሰጦ አለው። በምሳሌ የሚያቀርባቸው ነገሮች ከትምህርቱ ጋር አብሮ ነው የሚሄደው። እንዴት እንደሚያሳልጠው እሱ ነው በጣም ያስደነቀኝ። ይሄ የእግዚአብሔር ስጦታ ነው። በእውነት የእግዚአብሔር ስጦታ ነው። ከሁሉ በላይ ደግሞ እነኚህ መምህራን የመንፈሳዊ መምህራንን እግዚአብሔር በእውነቱ የሚገልጽላቸው ብዙ ነገሮች አሉ። ትልቁ አእምሯችን ውስጥ ሁላችንንም እንትን ያደረገን የነበረ ይቅርታ መባባል ነው። ትልቁ ነገር እዚህ መድረክ ላይ በሰፊው ይቅርታ የሚባለው ነገር መነሳቱ ለእኛ ትልቅ ነገር ነው። ኢትዮጵያውያን እልከኞች ነን። ጥቁር ደም የሚባል አለ ኢትዮጵያ። ሰው የሚገዳደል ዘር ወንድ ልጅ የማይቀር ወንድሜን ገሎ እኔ ሳልበቀል የሚባል አለ አይደለ መምህር? በስነ ስርዓት እሷ መጥፎ ናት። እግዚአብሔር አይወድም። እግዚአብሔር ደግሞ የሚገለጸው ራሱ አይደለም የሚገለጸው በሰው ነው። ዛሬ በእውነቱ በመምህር ጳውሎስ በኩል እግዚአብሔር እንደቀረበ ነው እኔ የምቆጥረው። በተለይ አንድ ወቅት ላይ አስታውሳለሁ። ሱናሚ የሚባል ነገር ታውቁታላችሁ? አንዲው በእህቶቻችንም አካባቢ አንድ ትንሽ ሱናሚ ተነስቶ ነበር። የሚያውቀው ያውቃል ሚስጥሩ። እና ያንን ሱናሚ አስወግደውልናል። ዛሬ እሳቸው በምን በይቅርታ ይሄ ነው አንድ ያደረገን። እኛ እኮ አንድ ነን ብሏል አይደለ? አንድ ነን አይደለ እንዴ? አንድ በመሆናችን ይሄ ከሁሉ በላይ ያስደሰተኝ ትልቁ ይሄ ነው። እና ይቅር እንድትባባሉ እዚህ ላይ እዚህ የተቀደሰ ቦታ ላይ ይሄን ስላነሳ በጣም ነው ሁላችንንም እንትን ያለን። እኛም መንግስትም ቤተ ክርስቲያንም ለዚሁ ለወገኖቻችን ነው። መንግስትም እዚህ አካባቢ ብዙ ነገር አውቅም ነበረ በእውነት እኔ ስለማቅ እዚህ ታውቋል። የእናንተ ልፋት የእናንተ አጠቃላይ ችግር ስለታወቀ ሁለት ዲፕሎማቶች ነበሩ። ታውቁ እንደሆነ ታውቁታላችሁ ከነ ችግሩ። መንግስትም እዚህ ምን ያህል ትኩረት እንዳደረገ የምንችለውን ያህል አንዴ ሶስታችን ነው የመጣን። እኔ የሺህ ፍርዶስ ከዛም ቀጥሎ በፊትም የነበሩ ከመጣን ጊዜ ጀምሮ ደግሞ የምንችለውን ያህል እያረግን ነው። ሁለት አባቶች ነበሩ እኛ ስንመጣ። ዛሬ ስንት ነው ያለ ነው? እግዚአብሔር እየቀረበ ነው? እንዴት ነው? ምንድን ነው የሚታየው? እንግዲህ ጨርሰውታል። ባለፈው ጊዜ ኤምባሲ እነሱ ይሄንን አንድ ታሪክ ነበር ለማስታወስም ልጆኜ አምቦ ነው ትውልዴና የተማርኩና ንጉሠ ነገሥቱ አርብ ነው የሚመጡ። አንድ ዲያቆን አለ ተመረጠ። ድምፁ ልዩ ስለሆነ ግርማዊ ንጉሠ ነገሥት ብቻ ሲመጡ ነው ያ ዲያቆን ድምፁ የሚሰማው፣ ሌላ ጊዜ የለም። እና ወንድማችን እንደዚህ አይነት ድምፅ እንደገና ብታደስ ደስ ይለኛል።